መካከለኛው ምስራቅ በተለያዩ ገፊ ምክንያቶች የዓለማችን የፖለቲካ ማዕከል ነው። እስራኤል የምትገኝበት ቦታ ደግሞ ምክንያቱ ከዚህም ይዘላል። የአብዛኞቹ ዓለማችን ሃይማኖቶች መፈጠሪያ መሆኑ ብቻ ሳይሆን ለስልጣኔም ግንባር ቀደም ነው። ይህም ቦታ ጠቅልሎ መያዝ ደግሞ የዓለምን ታሪክ በእጅ እንደማስገባት ይቆጠራል። ለዚህም ነው እስራኤልን ሁሉ መስዋዕትነት መክፈል ያስፈልጋት። ውድ የዜና ዓለም ቲዩብ ተከታታዮች፣ በዛሬው ዝግጅታችን መካከለኛው ምስራቅ ብቻዋን እየተገዳደረች ስላለችው እስራኤል አመሰራረት ጥቂት እንላችኋለን። ሳምሶን ጥላሁን አብሬያችሁ ቆያለሁ። የፍልስጤም ምድር ከጥንት ጀምሮ በርካታ የዓለማችን ሀያላን አገዛዞች ተፈራርቀውበታል። የሙስሊሞች አብዮት በተነሳ ጊዜ የሮማን አገዛዝ ቦታውን ለአዲሶቹ ሀያላን ለማስረከብ ተገደደ። በኃይልም በስፋትም ትልቅ የነበረው ይህ አገዛዝ ለኦቶማን ኢምፓየር እስኪያስረክብ ድረስ በአካባቢው አረበኛ ቋንቋንና እስልምናን በሚገባ አስፋፍቷል። በእነዚህ ሁሉ አገዛዞች ስር የተዳደረው የፍልስጤም ምድር በአይሁዶችና በአረብ ፍልስጤሞች የይገባኛል ንትርክ እረፍት አግኝቶ አያውቅም። በ19ኛው ክፍለ ዘመን መገባደጃ ላይ በሩሲያ አገዛዝ ስር የሚገኙ አይሁዶች የጀመሩት የጽዮናዊነት እንቅስቃሴ አሁን እስራኤል የምትባለውን ሀገር ለመመስረት መሰረት የጣለ ነው። በ1896 የኦስትሪያ አይሁድ የሆነው ጋዜጠኛ ቴዎዶር ሃርዘል ያሳተመውና አይሁዶችን ከጥቃት ለመታደግ ብቸኛው መንገድ የራሳቸውን ሀገር መመስረት እንደሆነ የሚያትተው ጽሁፍ በወቅቱ ትልቅ ስኬትን አምጥቷል። በ1997 የመጀመሪያው የጽዮናዊ እንቅስቃሴ ሊቀመንበር ሆኖ የተመረጠው ሃርዘል በወቅቱ የቦታው ገዢ ለነበረችው ኦቶማን ኢምፓየር የአይሁዶች ቻርተር እንዲቋቋም ያልተሳካ ጥያቄ እስከ ማቅረብም ደርሷል። በ1905 በሩሲያ ያልተሳካ አብዮት ከተደረገ በኋላ በርካታ አይሁዶች ከምስራቅ አውሮፓና ሩሲያ ወደ ፍልስጤም መፍለስ ጀመሩ። በዛም ቀድሟቸው ከመጡ በሺዎች ከሚቆጠሩ አይሁዶች ጋር ተገናኙ። ይህ ስብስብ ከሚገባው በላይ ከመተዋወቁና ከመግባባቱ የተነሳ እጅግ ተዳክሞ የነበረውን የዕብራይስጥ ቋንቋ መግባቢያ እስከማድረግ ደረሰ። በዚህ መሃል ዓለምን የሚያምስ ሌላ ሁነት ተፈጠረ፤ የመጀመሪያው ዓለም ጦርነት። ይህም የዓለም ጦርነት የኦቶማን ኢምፓየርን በፍልስጤም ምድር የነበረው የበላይነት እንዲያከትም አደረገው። ሌላው በዚህ ጦርነት የተከሰተ አስገራሚ ጉዳይ አለ። አይሁዶች በጦርነቱ የጀርመን ደጋፊ መሆናቸው ነው። ለሩሲያ የነበራቸው ጥላቻ ይህን ውሳኔ ያስወሰናቸው ቢሆንም ከ27 ዓመታት በኋላ የደገፏት ጀርመን ከ6 ሚሊዮን በላይ ወገኖቻቸውን እንደ ቅጠል አርግፋቸዋለች። በ1917 እንግሊዝ ቦታውን ስትቆጣጠር የአይሁዶች ሀገር የመሆን ተስፋ ከምንጊዜውም በላይ ለመለመ። በወቅቱ የብሪታንያ ውጭ ጉዳይ ሚኒስትር የነበረው ባልፎር በግልጽ ባወጣው መግለጫ አይሁዶች የራሳቸውን ሀገር በፍልስጤም ምድር ያስፈልጋቸዋል ብሎ ደብዳቤ መጻፉ ነገሩን ገሃድ አወጣው። በዙሪያ ያሉ አረብ ሀገሮች ወዲያው ተቃውሟቸውን አሰሙ። በዚህም ምክንያት እንግሊዝ እስከ 1930ዎቹ ድረስ ምንም አይነት የአይሁድ ሀገር የመሆን እንቅስቃሴ እንዳይካሄድ አደረገች። በ1929 በአረቦችና በአይሁዶች መካከል ጦርነት ተቀሰቀሰ። እንግሊዝ አረቦችን ለማስደሰት ስትል በስፋት ይካሄድ የነበረውን የአይሁዶችን ፍልሰት አስቆመች። በሁለተኛው ዓለም ጦርነት ወቅት በአውሮፓ ነፍሳቸው ከእንስሳትን በታች ሆኑ ሲረግፉ የነበሩት አይሁዶች ሁሉንም ህጎች ጥሰው መዳኛችን ናት ወደ አሏት የፍልስጤም ምድር መጉረፍ ጀመሩ። በዚያ የሚገኙ የአይሁድ ቡድኖች ደግሞ እንግሊዝ ክዳናለች፣ የሀገር ምስረታችንን ረስተዋለች በሚል ቂም ያዙ። በአስተዳዳሪዋ እንግሊዝ ላይም የሽብር ጥቃቶችን መሰንዘር የዕለት ተዕለት ተግባራቸው ሆነ። የሁለተኛው ዓለም ጦርነት ሲያበቃ እንግሊዝ ለአይሁዶች ችግር መፍትሄ ማምጣት ባለመቻሏ በህዳር ወር 1947 የተባበሩት መንግስታት ቦታውን ለአረቦቹና ለአይሁዶቹ ያለ ሀገር እውቅና አከፋፈለ። አይሁዶቹ በቁጥር ከፍልስጤሞቹ በግማሽ ያነሱ የነበሩ ቢሆንም ከግማሽ በላይ ቦታን ተቆጣጠሩ። ከሌሎች ሀገራት እርዳታ የተደረገላቸው አረብ ፍልስጤሞች የጽዮናዊ ኃይል ላይ ጦርነት ከፈቱ። ነገር ግን ግንቦት 14 1948 አይሁዶቹ ከፍልስጤም ጋር ይጋሯቸው የነበሩ ቦታዎችን ጨምሮ የሌሎች አረብ ሀገራትን ቦታ ሳይቀር ጨምረው ያዙ። ከዚህ ክስተት በኋላ እንግሊዝ ጨርቄን ማቄን ሳትል ፍልስጤምን ለቃ ወጣች። በወቅቱ የአይሁዶች መሪ የነበሩት ዴቪድ ቤንጎሪዮን ይህን ክፍተት በሚገባ ተጠቀሙበት። የዘመናት ጥያቄያቸው የነበረውን ሀገር የመሆን ህልም አሳኩበት። በአንድ መግለጫ እስራኤል የምትባል ሀገር መመስረቷን ይፋ አደረጉ። ይህ መግለጫቸው ግን ደስታና ተድላን ብቻ ይዞ አልመጣም፣ ሌላ መከራንም ጭምር እንጂ። ከመግለጫው ሰዓታት በኋላ አሜሪካና ሩሲያ የእስራኤል ሀገርነትን በይፋ ተቀበሉ። ከአንድ ቀን ቆይታ በኋላ የተባበሩት መንግስታት ድርጅት እስራኤልን እንደ ሀገር አውቃታለሁ አለ። አይሁዶች የዘመናት የመገፋት ውጤታቸውን ዓለም በይፋ መቀመጫቸውን ሲመሰክርላቸው ቆመው አዩ። ይህ ደስታ ግን ወራት እንኳን መቆየት አልቻለም። ግብፅ፣ ሶሪያ፣ ዮርዳኖስ፣ ሊባኖስ እና ኢራቅ እስራኤል አገር ሆና ከምናያት ሞታችንን እንመርጣለን አሉ። ሙሉ ኃይላቸውን ይዘው እስራኤልን ለማጥፋት ወደ ቴላቪቭ ዘመቱ። የእስራኤል የመጀመሪያው ጠቅላይ ሚኒስትር የሆኑት ዴቪድ ቤንጎሪዮን ወቅቱን በጣም አስቸጋሪ ብለው ገልጸውት ነበር። ሀገር ከሆነች ወራት እንኳን ያላስቆጠረችው እስራኤል የተደራጀ መከላከያ ኃይል በቅጡ አልነበራትም። እናም ከባድ ከዓለም ካርታ ላይ መጥፋት አደጋ ተደቀነባት። ተመሳሳይ የሚሞቱለት ዓላማ የነበራቸው እስራኤላውያን በጀግንነት ተዋጉ። የአረብ ሀገራቱ በቁጥርም በመሳሪያ ጥራትም የላቁ ቢሆኑም አንድ የሚያደርጋቸው እውነተኛ ዓላማ ግን አልነበራቸውም። ትንሹ ሀገር የሀገራቱን ወታደሮች የመዋጋት ሞራል በመግደልና ግንኙነታቸውን በመበጣጠስ ታሪካዊ ድል አስመዘገበች። ይህም በእጁ ያልነበረውን ገሊላ መተላለፊያን የግሏ እንድታደርግ አስቻላት። ይህ መተላለፊያ ከምዕራብ ኢየሩሳሌም ጋር የሚገናኝ መሆኑ ደግሞ
ጠቀሜታውን ከፍ ያደርገዋል። በ1949 በተባበሩት መንግስታት አደራዳሪነት የተኩስ አቁም ስምምነት ሲደረግ እስራኤል በያዘቻቸው ተጨማሪ ስፍራዎች እንድትረጋ ተደረገ። ሌላ ድል፣ ሌላ መስፋፋት። እስራኤል በጦርነቱ 6000 ወታደሮቿን በሞት አጣለች። ከ30000 በላይ ሰዎች ደግሞ ጉዳት ደርሶባቸዋል። ከ780000 ህዝብ ላይ ይህን ያህል ጉዳት ትልቅ ኪሳራ ነው። ከዚህ ጦርነትና የእስራኤል አገር መሆን በኋላ በመቶ ሺዎች የሚቆጠሩ አረብ ፍልስጤሞች ተሰደዱ። የእስራኤልን የበላይነት ከማየት ዕጣ ፈንታ ጋር የመጋፈጥ ሽሽት። የሀገሪቱ የመጀመሪያ ጠቅላይ ሚኒስትር የሆኑት ዴቪድ ቤንጎሪዮን ከምስረታ በኋላ ሀገሪቱን ለ15 ዓመታት መርተዋታል። በሀገራቸው ቴላቪቭ ከተማ ኤርፖርት በስማቸው ተሰይሞላቸዋል። በሀገሪው ህዝብ ዘንድም የእስራኤል አባት ተደርገው ይወሰዳሉ። ጽዮናዊቷ ሀገር በ1967 በስድስቱ ቀን ጦርነት ከግብፅ ሲናይ ሰርጥን፣ ከዮርዳኖስ ኢየሩሳሌምንና ከሶሪያ ጎላን ኮረብታዎችን በመውሰድ ግዛቶቿን ይበልጥ ማስፋት ችላለች። በ1979 በስምምነት የሲናይ ሰርጥን ለግብፅ ብትመልስም ሀገር ለመሆን እንኳን ያን ሁሉ መከራ ያለፈችው እስራኤል አሁን እጅግ ተቃራኒ ሀገር ሆናለች። እስራኤል ያለችበት አካባቢ ዝቅተኛ የዝናብ መጠን የሚያገኝ ቢሆንም በግብርና ምርቶቿ የዓለም ገበያን ለማጥለቅለቅ ያገዳት ነገር የለም። እስራኤል አሁንም ቢሆን ግን ከስጋት ነጻ አይደለችም። ዙሪያ ያሉት የአረብ ሀገራት እሷን ማየት አይፈልጉም። የአቅምና የጊዜ ጉዳይ ካልሆነ በስተቀር እሷን የማጥፋት ፍላጎታቸው አይቀንስም። እሷም ይህን በሚገባ ትረዳለች። እናም ሁሉም ዜጎቿን አሰልጥና ሁሌም በተጠንቀቅ ነች። ውድ ተከታታዮቻችን፣ የዛሬ ዝግጅታችን ይህን ይመስላል። በሌላ ታሪክ እስክንገናኝ ቸር ሰንብቱ።